ሰላም ጤና ይስጥልን ውድ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ በሌላ ስራ ተመልሰን ተገናኝተናል። የዛሬ ስራችን የሚሆነው ሩዝ በዶሮ እንሰራለን። ለየት ባለ መልኩ በጣም ቆንጆና ተበልቶ የማይጠገብ ነው። ዛሬ የማዘጋጀው የዶሮ አይነት የመላላጫው ክፍል ብረስት ነው። ቺክን ብረስት ነው የምጠቀመው። 1 ኪሎ ነው ያዘጋጀሁት። እንደ ቤተሰባችሁ መጠን አነስም በዛም ማድረግ ይቻላል። በደንብ አርጌ በጨውና በሎሚ ካጠብኩት በኋላ በዚህ መልኩ እኩል አርጌ እቆርጠዋለሁ። ለእናንተ ለማሳየት ያህል ነው። በነገራችን ላይ እናንተ እንደ ፍላጎታችሁ መቁረጥ ይቻላል። በዚህ መልክ ጨርሾ ተመልሼ መጥቻለሁ። አሁን ማሪኔት የምናደርግበት ሰዓት ነው። አንድ ሻይ ማንኪያ ካርዲመን ፓውደር በአማርኛው ድንብላል የምንለው ነው። ከዛ በኋላ አንድ ሻይ ማንኪያ ደግሞ ኪሚየን ፓውደር፣ እርድ አንድ ሻይ ማንኪያ፣ ፍሬሽ ብላክ ፔፐር ቁንዶ በርበሬ አንድ የሻይ ማንኪያ የሚሆን ጨምሬያለሁ። በርበሬ አንድ የሾርባ ማንኪያ ነው የተጠቀምኩት። በርበሬውን የማትፈልጉ ከሆነ ደግሞ ፓፕሪካ መጠቀም ትችላላችሁ። ከዛ አንድ የሾርባ ማንኪያ ዘይት እንዲሁም ጨው እንደ ፍላጎታችሁ ለቴስት። እኔ ግማሽ የሻይ ማንኪያ የሚሆን ጨምሬያለሁ። ከዛ እነዚህን በደንብ አርጌ አዋህደዋለሁ። እዚህ አጋጣሚ የዚህ የዶሮ አሰራር ልጆች ሬሲፒውን ድሮፕ አርጌልን ብለው ጠይቀውኝ ነበረ። ምክንያቱም መተው ቀምሰው በጣም የወደዱት የምግብ አይነት ነውና ለምን ለተመልካቾቼም አንድ ላይ ሼር አላደርግምና እነሱ ሰርተው ለምን አይሞክሩትም በማለት ነው ዛሬ ወደ እናንተ ይዤ የመጣሁት። በዚህ መልኩ ሰርታችሁ ሞክሩት፣ በእርግጠኝነት ትወዱታላችሁ። ከዛ ግማሽ ሎሚ እጨምቃለሁ። ይሄንን እከድንና ቢያንስ ለ30 ደቂቃ ከዛ በላይ ቢሆን ይመረጣል። ግን ጊዜ ከሌለን ደግሞ ለ30 ደቂቃ ማሪኔት አድርገነው ብንጠቀመው ባይነኝ። ማሪኔት እስከሚሆን ድረስ እዚህ ጋር ሩዝ አጥቤ አዘጋጅቻለሁኝ። ዘይት ኦሊቭ ኦይል ነው የምጠቀመው። ቀረፋ ሄልና የቁርንፉድ ጨምሬያለሁኝ። እነዚህ ቅመሞች ሩዙን በጣም ቆንጆ ነው የሚያደርጉልን። ምንድነው ያደረኩት? ሩዙን ካጠብኩኝ በኋላ ቢያንስ ለ10 ደቂቃ የሚሆን ዘብዝፌዋለሁ ለሰስ ባለ ውሃ እና ይሄ ደግሞ የሚረዳው በጣም ቆንጆ ልስልስ ያለ ሩዝ እንዲሆን ይረዳዋል። ምናልባት በዚህ መልክ ካልሞከራችሁ ከዛ እጠብሰዋለሁኝ በደንብ አርጌ ቢያንስ ለ2 ደቂቃ የሚሆን ጥብስ አደርገዋለሁ። ጨው እጨምራለሁ 1 ማንኪያ። ይሄው እንደዚህ ለ2 ደቂቃ የሚሆን ጥብስ አድርጌ ተመልሻለሁ። ሲደርስ እርስ በራሱ መያዝ ይጀምራል። ከዛ የፈላ ውሃ አለ። የፈላ ውሃ የምፈልገውን ያህል እጨምራለሁ። እዚህ ጋር 1 ኩባያ ሩዝ ከተጠቀማችሁ 1 ኩባያ ከግማሽ ውሃ ብትጠቀሙ፣ የፈላ ውሃ ብትጠቀሙ በጣም ቆንጆ ሩዝ ታገኛላችሁ። ምክንያቱም የተዘፈዘፈ ሩዝ ከሆነ ብዙም ውሃ ባንጨምርበት የተሻለ ይሆናል። ግን ሳንዘፈዝፈው የምንሰራው ከሆነ ደግሞ ለ1 ኩባያ ሩዝ 2 ኩባያ ውሃ ብንጠቀም በጣም ቆንጆ ይሆናል። በዚህ አጋጣሚ ያው ስለጠየቁኝ ነው ልጆች ማብራራው። እሳቱን በደንብ ቀንሼ ውሃውን ከጨመርኩኝ በኋላ በዚህ መልኩ ቆንጆ ሆኖ ደርሶልኛል። አሁን ይሄንን ወደ ጎን አስቀምጥና ቀደም ማሪኔት ያደረግነውን ዶሮ እናዘጋጃለን። ዘይት 3 ማንኪያ የሚሆን የተጠቀምኩት። ከዛ ፋይን ቾፕድ አኒየን በደቃቁ የተከተፈ ፈቅፍቃችሁ መጠቀም ይቻላል። እንዲሁም ትንሽ ጨው አድርጌበት በደንብ አድርጌ ጠብሼዋለሁ። በዚህ መልኩ ጨው እዛ ዶሮውም ላይ ስለገባ እንዳይበዛብን በጣም ጥንቃቄ ብናደርግ። ከዛ 2 ማንኪያ ቶማቶ ፔስት ጨምራለሁ። ይሄኛው ቶማቶ ፔስት ከሌላችሁ ቲማቲም ፍሬሽ ቲማቲም ፈቅፍቃችሁ
እንዲሁም ደግሞ ከትፋችሁን ብትጨምሩት በጣም ቆንጆ ነው የሚሆነው። ከዛ ይሄንን ቢያንስ ለ2 ደቂቃ ነው የጠበስኩት በደንብ አድርጌ እላዩ ላይ ያለው አሲድነት ጣዕም እስከሚጠፋ ድረስ ጥብስ አድርጌዋለሁ በዚህ መልክ። አሁን ይሄ ቆንጆ ሆኖ ስለደረሰ ቅድም ያዘጋጀነውን ዶሮ እንጨምራለን። ይሄ ዶሮ ቢያንስ ወደ 1 ሰዓት የሚሆን ቁጭ ብሏል። ለምሳ ስለፈለኩት ነው ትንሽ ቆየት ያደረኩት። እንደነገርኳችሁ ጊዜ ከሌላችሁ ኦቨርናይት ራሱ ማሪኔት አድርጋችሁ ብታድሩ 2 ቀን ሊቀመጥ በጣም ቆንጆ ጣዕም ነው የሚኖረው እና ሞክሩት ካልሞከራችሁት። ከዛ እዚህ ጋር 1 የሾርባ ማንኪያ ነጭ ሽንኩርትና ዝንጅብል ጨምራለሁ። ዶሮ ሳይበስል ነው ነጭ ሽንኩርትና ዝንጅብል የጨመርኩት። ከዛ ሃይ ፍሌም ላይ አረግና እሳቱን ትንሽ ከፍ አድርጌ እጠብሰዋለሁ። ትንሽ ፍሬሽ ብላክ ፔፐር። በዚህ አጋጣሚ ለመጀመሪያ ጊዜ ምን ቻናል ላይ መጣችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም ገንቢ አስተያየት እየሰጣችሁ ቪዲዮን ሼር እያደረጋችሁ ሰፖርት ለምታደርጉኝ ተመልካቾቼ እንዲሁም ዩቲዩበር እህት ወንድሞቼ እጅግ በጣም አመሰግናለሁ። አሁንም አብረናችሁ አይለየን። እንዳያችሁት ጥብስ ብሎ ዘይቱ ለብቻ ሰፋሪ ሆኗል። እንደዚህ ሆኖ ቆንጆ ሆኖ ደርሶልናል። ሙሉ ለሙሉ አልበሰለም። ልክ እንደዚህ ሲሆንልን ግማሽ ኩባያ ወተት ጨምራለሁ። ኖርማል ወተት ነው የተጠቀምኩት። እናንተ ካልፈለጋችሁት ኮኮናትም ሆነ አልመንድም ማንኛውም የአትክልት ወተት እንዲሁም ደግሞ እርጎውንም መጠቀም ይቻላል እንደ ፍላጎታችሁ። ከዛ ብዙም ሳይቆይ ክሬሚ ግሪክ ስታይል ዮገርት ነው የተጠቀምኩት፣ ናቹራል ዮገርት። በዛ ኩባያ ግማሽ ኩባያ ደግሞ ዮገርት ጨምራለሁ። ይሄንንም አቀላቅለዋለሁ። እዚህ ጋር የፈላ ውሃ ግማሽ ኩባያ ጨምሬያለሁ። ከዛ አሁን እሳታችንን ዝቅተኛ ፍሌም ላይ አድርገን ቀስ ብሎ እንዲበስል እናደርገዋለን። በዚህ አጋጣሚ እኔ በሰራውበት ቅመሞች ቤታችሁ ላይ ኖር ይችላል። እንዲሁም ደግሞ አለርጂክ የሆናችሁ ሰዎች ልትኖሩ ትችላላችሁ። እማትወዱም ሰዎች ልትኖሩ ትችላላችሁ። ስለዚህ እኔ ምንድነው የምለው በራሳችሁ እናንተ በምትወዱት አይነት ቅመም ሰርታችሁ ብትበሉት በጣም በጣም የሚጣፍጥ ምግብ ነው። በማንኛውም አይነት ቅመም ሰርተን መብላት እንችላለን። ከዛ ያው አሁን ቆንጆ ሆኖ ደርሶልኛል። ስጋውም እንዳያችሁት በደንብ በስሏል። ቃሪያ ጨምራለሁ። ልጆችም ስለሚበሉት እንዳያቃጥል አላበዛውም ቃሪያ። ፓርስሊ በደቃቁ የተከተፈ ጨምሬበታለሁ፣ ብዙም ሳይበዛ። እንዳጋጣሚ ሆኖ ካሜራው ኦን መስሎኝ ነበረ፣ ለካ ኦፍ ነው እና ይቅርታ ጠይቃለሁ። በዚህ መልኩ የዛሬ ቺክን ካሪ አሰራር በቤቴ ይሄንን ይመስላል። እውነት ልጆች በጣም የሚወዱት ምግብ ነው፣ እኔ ጋር ሲመጡ የሚበሉት። እናንተም ሰርታችሁ ሞክሩት። መረቅ እንዲኖረው ከፈለጋችሁ እኔ የጨመርኩትን ዮገርት፣ ወተት፣ ውሃ አንዳንድ ኩባያ ተጠቅማችሁ መረቅ እንዲኖረው ማድረግ ትችላላችሁ። የዛሬ ስራችን እንግዲህ ይሄንን ይመስላል። በዚህ መልኩ አቅርበን መመገብ እንችላለን። ከፈለግን ደግሞ በዮገርት መብላት እንችላለን። ተወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሼር በማድረግ ሌሎች ሰዎች ጋር ብታደርሱልኝ መልካም ምኞቴ ነው። ለዛሬ እዚህ ጋር በቃ። ሰላም ሁኑልኝ። መልካም ቀን